ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። አዳዲስ ትራስ ጨርቆች ገብቷል ማለት ነው፣ እዘዙ። ዛሬ ደግሞ ወደ ስንቅሌ ነው የምንሄደው። ይህም እንዳለ ትራስ ጨርቆች ናቸው። እዚህም ስጃዳዎችም አሉ እንደምታዩት። በጣም የሚያማምሩ ገብቷሉ። እዝዝ እዝዝ ማድረጋችሁን እንዳትረሱ ትላለች አሚና ኮሜዲያ። ላይኳን ደግሞ እንዳትረሱ ላይክ እያደረጋችሁ እስከ መጨረሻ ከኔ ጋር ሆኑ። ዛሬ ወደ ስንቅሌ ሰርፕራይዝ አለኝ ማለት ነው። ስንቅሌ ሰርፕራይዝ መስኒ አልጋ ይመሳሚ ከበር አልጋ ፍራሽ መንጥቆቄቹ ምንጣፋ ከናዘች እና መጋረጃች ወይ ቢሻ ወይ መጋረጃች መስና ከዛ እና አዘዥ ኑ አዘዥ ቤተሰብ ክ ደሞ እንደሲሽ ከበር ስንቅሌ ታማሳም ስንቅሌ ለሚቅ ኮደት ከንሽ ብር መስ ወይሽ ቤሽ መጮን ከበር ደሞ አልጋ አልጋ ፍራሽን ከሲን ከና አልጋ ልብስን ትሲን ቀውቆ ትራስ ተራስ ጨርቃ ደሞ ጭማሪ ጤኖ ቀቅቹ ምንጣፋ በርጊ ለሚቅ ኮደት አማሳም ስንቅሌ መስል አማች ማሰጣይን አሚን እንደተለመደ ነው ታማ ማለት ነው። እና እስከ መጨረሻ ለይልከ ስንቅሌ እንደገና ማለት ነው። ያው ኑ ፋሽን እና አሁን ወደ ስንቅሌ ጭነን ጉዟችን ጀምረናል ማለት ነው። ማዘዝ የምትፈልጉ በዚህ ቁጥር ይዘዙ። አሚና ኮሜዲያ የድም ያደርሳሉ። ኦፎ ብቻ የሚጠበቀው ከርሶ ማዘዝ ብቻ ነው። ስንቅሌ ስንቅሌ ቴስ ደገና ምን ስንቅሌ ኒት ማለት ነው። ስንቅሌ ትምህርት ምን ዮሚ ድንቻ ሀገር ኮን ድንቻ ውጤማ ከናጌ በቆሎ በሬላ እንታይ ትላንቱ በቆሎ ያያችሁት ማለት ነው። ባለፈው ቪዲዮ ተነስቶ እንደዚህ ገና ይታረሳል፣ ድንቻ ይዘራል። በቦታው በአመት ሁለት ነገር ማለት ነው። ስንቅሌ በቆሎ፣ ይኸው ደግሞ ሌላኛው እንደምታዩ ስንቅሌ ላይ ነን ማለት ነው። ላይክ ሼር አድርጉልኝ፣ የባሰው ነገር አለች። ኢሊኖም ማለት ሀማሙ ክኔ ላልቶ በካን ገታን ክኔ ሀ እና ሆኖ ስንቅሌ ሚንቶ ማለት ነው። ኢሊኖም ማለት ነው። ቀለባን ቡሬ ነው ተሳደሲ ነው። ማሻአላ ማሻአላ ዩ ለሚቀየት ሚቹም ከሚኖ ኢብረቹ ከስ ለሚቀየት ሚቹም ማለት ነው። ሀማሙ ዴልቶ ለነን ታሻአላ ጤና ባነው ካዳ በቀሮ አመና ምን ይቀል አስተራከም ብሄናቸው ተሜንቱ ማለት ነው። ፈንቀና ተራከም ማለት ነው። ይቅርታ ያው ቀለማ ቁሬን ተሳመረ ነው ምርስ ገና ምን ማለት ነው። ጎበዞች እኮ ናቸው የገጠር ሰው። ክብር ለገጠር ሰዎች፣ ጎበዞች ናቸው። ማሻአላ ወንዶም ሴቱን ወጥቶ አብሮ ነው የሚሰራው። ሰርቶ አደር ነው ያለ። ባይገርማችሁ 1000 ላይክ በላይ ያስፈልጋል እና መጥለቀት ያጎ ማለት ነው። በጣም ተሽታ ተሽታ መጥለቀት አጎ ከነ ፎቶ ነው ሆሻን ነግነው እና አዘዞት አልተን ተዘዞ ሲንንተር ቤተሰብ ያክን ፋፍሽ ሶ ሲንንተር አገን ዋትስአፕ ቁጥሪን አገን ሪካርድ አፎሽዬ ማለት ነው። ኢሞን ደውለሞ ቁጥሪ ከንከን ከሳምባ ኢሙታ ጋምባ ቤቺ ዋትስአፕን አገ ማለት ነው። መጥለቀ ምን ጣፈት እና በጣም አሮ አሮ በጣም ተሸነ ዲዛይኒን አኮ ገና ያን ግን ትከነ ፎቶ ነው ሆሽን ግን ማለት ነው። አካውንት ነግረኛል መጥለቀሲ ፎቶስ ማለት ነው። ሾሉ መጥለቁ እንትና ለሙትራስ ሲጨርቁ
ምጥ መተር አንታሩ ባየ አይነቲን አጎ በጣም ተሸነ ተሸነ ከለሪን አጎ ማለት ነው። እና አዘጀ ፋፈሽ የማኑ ክነ ምንደሲሽ ያንክነት ደሞ በነገራችን ላይ ቪዲዮ ላይክ ላይክ አስይ ላይክ አስይ ላይክ አስይ ነው ሰዓት ገንኩሲን ዩቲዩብ ሪኮመንዳሽን ነው እቺ ላይክ አድርጉ ላይክ ላይክ ቪዲዮ ስታረጉ አሪፍ ነው ማለት ነው። እና ላይክ ላይክ አድርጉልኝ ማለት ነው። ላይክ አስይ አወለ ወሶ ደሞ ሼር አስይ ያንክነት እና ሴንተር ዋትስአፕ ይናገ አግሰናራ ኤበኖቲ በግሰን ያስገባል መንገዱ አያስገባም። እዚህ ነው ናይማ ወሻ ዘጋጀሰ ወታዲ ሰድሪሳ ጩል ኦሪ ጨቀን ተው ዮ ቮይስ እንደ ጎር ደረጋ ጩል ኦሳ አሜ አሜ ኦሳ ጩል ያገም ማሰም ከሰፈት ማሲ ሚኒ ማሲ ከባ ሚኒ ካምስ ካ ትራሳ ጨሜ ማቱ ማቱ አፈን ጎም ጎም አረ አፎሽት ባይገርማችሁ በጣም ደክመናል። ኦ ማይ ጋድ መንገዱ ትንሽ ቤት ያደርጋ ጩለ አማት ነው የምንነስተው። ወጣ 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 ቶናላ ማትራስ ላይ የጎፍ ጎል ሜትሮ ወይ ከፈል ወላይ ኪሳን ዮ ባይታ እንደው እንዴት ትዞራለህ? ቆይ ቆይ በዚህ ገብተህ በዚህ ቆይ ከኒደ ዘጩለም አያ ወደ ተስተረከም ቦም ማለት ነው። ጩል የተሮን አግሽ አ ማይኮ ናይ ነይማ ምንጣፈዮ መጥለቀዮ ከባቢዮ መጥለቀያና ወሉ ፌስታሉስን ጉሙ ጉድሪዮ አረ ሴካን ነው ፌስታለ ሳንፉሽ ከነጆ ሳሱ ፌስታሉ እንደፈጋን ለሙ ምንጣፍ ሻሽ እስትናያ ምንጣፍ ወስቷል። እንደሱ አይነት አንድ ያስፈልጋል እኮ በነ ሁለት አዎ መጥለቀያ የተኛው ነው። እዚህ ውስጥ ሙሉ በሙሉ መጥለቀያ አለ። ግን በዚህ ፍራ አጥናል ታቃለች ታውዩ አያጥን እዚህ ለማድረግ የት በሚያወጣው እንሂዳ ጩሌ እኔ አሁን ጉዞ ወደ ሀላባ ሶስት በዞረን ዞረን ዞረን አሁን ደግሞ ወደ ቤት ነው የምንሄደው። ጭሮቆ እስከ መጨረሻ ከኔ ጋር አበባ እናንገጥዬ ወስጄ ከአንድ ቤት ይዤ እስከ ከተማ ነው የምሄደው። እየጦለገች ነው።